ሀይ ሰላም፣ እንደምናችሁ? ደህና ናችሁ ወይ? መሲ ነኝ፣ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። እንደምን ከርማችሁልኛል? አዲስ የሆናችሁ ካላችሁ ለዚህ ዩቲዩብ ቻናል ሰብስክራይብ ማድረግ አትርሱ። እኔ ስለ ቅደሞ ቪዲዮ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኗት። የቆያችሁ ሰብስክራይበሮች ደግሞ በጣም ነው የማመሰግነው። ላይክ ስለምታረጉልኝ ቪዲዮዬን፣ ሼር ስለምታረጉልኝ ደግሞ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ዛሬ ከላይ እንዳያችሁት የምናወራው ስለ ኮኮናት ኦይል ነው። እኔ ያለኝ በብዛት የምጠቀመው ኦርጋኒክ ኤክስትራ ቨርጂን ኮኮናት ኦይል ነው የምጠቀመው። በብዙዎቻችን ቤት ይገኛል፣ ግን ስንቶቻችን ወይ ለጸጉራችን ብቻ ብለን ነው የገዛ ነው፣ ካልሆነ ደግሞ ለጥፍር ብቻ ብለን ነው የገዛ ነው እና በጣም ለብዙ ነገር ነው የምጠቀመው። ማለት ከ15 ነገር በላይ አንድ ኮኮናት ኦይልን እጠቀመዋለሁ በቤቴ እና ይጠቅማቸዋል ብዬ ተስፋ አድርጋለሁ። እንደምትወዱትም በጣም እርግጠኛ ነኝ። ኦ ለዚህ ለዚህ ነገር ይጠቅማል እንዴ ብላችሁ እንደምትልም እርግጠኛ ነኝ። ሼር ማድረጋችሁን አትርሱ። ላይክም ስለምታደርጉ በጣም አመሰግናችኋለሁ። አንደኛ በእኔ ቤት ኮኮናት ኦይል የምጠቀመው ሞይስቸራይዝ ለማድረግ ነው። ለፊቴ ይጠቀመዋለሁ። ለሞይስቸራይዚንግ ስላችሁ ለፊቴ ይጠቀመዋለሁኝ፣ ለእጄ ይጠቀመዋለሁኝ፣ የገላይን ስታጠብ ይጠቀመዋለሁኝ። ሞይስቸራይዝ ለማድረግ በጣም ነው የምጠቀምበት ቤት ውስጥ ማለት ነው። ከዛ ቀጣይ የምጠቀምበት ደግሞ በብዛት ማለት ነው አይደን ይሄንን ታውቁት እንደሆነ አታውቁት እንደሆነ አላውቅም፣ ብዙዎቹ ያውቁታል ብዬ አልገምትም። ሁለተኛ የምጠቀመው ለኮንዲሽነርነት ነው። የእኔ ጸጉር እንደምታውቁት ጫፍ ጫፉ ከአንድ ከሁለት ቀን በኋላ ስሬቱን ከፈታሁት ከአንድ ከሁለት ቀን በኋላ ሹርባ ሰራዋለሁ በብዛት እና ጫፉ ይደርቃል ስታጠበው። ስለዚህ ኮንዲሽነሩ ጋር ቀላቅዬ ታጠበዋለሁ እና ምንም አይነት ኮንዲሽነር ልጠቀም የበለጠ በጣም ሞይስቸራይዝ እንዲያደርግልኝ ጸጉሬን እንዲያለሰልስልኝ ሙትት እንዲያደርግልኝ እጠቀመዋለሁኝ። ከዛ ደግሞ ቀጣይ የምጠቀመው ምንድን ነው? እንደምታውቁት በብዛት እኔ የምሰራውን ቤት ውስጥ የምሰራውን ለፊት የምታጠብበትን ሳሙና ቤት ነው የምሰራው። እንደምታውቁት ቪዲዮ ቀርጬላችኋለሁኝ እና ለዛ ስጠቀም በጣም ነው የምጠቀመው አድርገዋለሁኝ፣ ኤክስትራ ቨርጂን ኮኮናቱን ማለት ነው። ምክንያቱም አንደኛ ሞይስቸራይዝ ስለሚያደርግ ፊቴን በምታጠብበት ሰዓት ለሳሙናው ከሳሙናው ጋር ሆኖ ፊቴን ሞይስቸራይዝ ያደርግልኛል። ፊታችሁን ስትታጠቡ በፊት ሳሙና በብዛት ፊታችን ይደርቃል አይደለ? ግን ይሄንን አድርጋችሁ ሳሙናችሁን ብትሰሩት ላይክ ኦይሊ ነው የሚሆነው። በጣም ፊታችሁ ያማረ ነው፣ ወዛማ። ያው ደረቅ ፊት የማይፈለግ ነገር ነው። ስለዚህ እንደዚህ ያደርግላችኋል ማለት ነው፣ በብዛት ማለት ነው። ከዛ ደግሞ ቀጣይ የምጠቀመው አላቅም፣ አገር ቤት የምንለው ምች ነው የምንለው። ቡና ጠጥተን ምናምን ስንወጣ እዚህ ጋር አፋችን ጋር ይቆስላል። በጣም ከምጠላው ነገር የአፍ ቁስል ነው እና የሆነ ጊዜ አፌ ላይ ቆስሎብኝ የሆነች ልጅ ኮኮናት ኦይል አለሽ ኮኮናት ኦይል አድርጊበት አለችኝ እና በማግስቱ ማታ ቀብቼው በማግስቱ ደርቆልኛል እና ከዛ በኋላ አፌ ጋር የሆነ ነገር ሊወጣ ከፈማል እንደዚህ የሆነ ምልክት ምናምን ካሳከከኝ እቀባዋለሁኝ እና ቶሎ ነው የሚያጠፋልኝ። በጣም ነው የምወደው ማለት ጠቅሞኛል። በብዛት ሀገር ቤት ቡና ጠጥተን ምናምን ምች መታ የለ እንደዚህ ለዛ ነገር ማለት ነው ጠቀመዋለኝ። አይ ዶንት ኖ ምች ይሁን አይሁን እዚህ የሚባለው አላውቅም፣ ግን ማንኛውም ሰው ቁስል እንደሚወጣበት እዚህ አፋችን አካባቢ ሲወጣልን ሲወጣብን ቁስሉን ለማድረግ የኮኮናት ኦይል በጣም ነው የሚያደርገው። ቶሎ ነው የሚያደርገው፣ ቶሎ ሳይቆይ ማለት ነው። ከዛ ቀጣይ ደግሞ የምጠቀመው እንደሆነ ታውቃላችሁ፣ ሜካፕ ለማጥፋት። ሜካፕ ለማጥፋት በብዛት በሳሙና ስንታጠበው ሜካፑ እዛው ጋር ይቀራል፣ በደንብ ፊታችን ከፊታችን አይወጣም። ነገር ግን የኮኮናት ኦይሉን በመውሰድ ኮኮናት ኦይል እንደምታውቁት ትንሽ ደረቅ እንደማለት ነገር አለው። ነገር ግን ያው ኦሪጂናሉን ከገዛችሁት በእጃችሁ ሙቀት ብቻ ከዚህ ከኮኮናት ኦይሉ አውጥታችሁ እዚህ ጋር ስታዩ ደረቅ ይመስላል ማለት ነው፣ እንደምታውቁት ሁላችሁም እንደምታውቁ። ከዛ በእጃችሁ ሙቀት የሚቀልጥ ነው። ስለዚህ ፊታችሁ ላይ እንደዚህ በማድረግ ሜካፓችሁን እኔ ሜካፕ የለኝም ዛሬ ሜካፓችሁን በአንድ ጊዜ ነው የሚያስለቅቀው እና which is good ማለት ነው። በጣም እጠቀማለሁ። በጣም አሪፍ ነው። እኔ በጣም ነው የሚያስለቅቅልኝ እና
ካፍንጫ ስር ያለ ቆሻሻ ምናምን በደንብ ጽድት ነው የሚያደርገው። ና እኔ ወደዋለሁ፣ እጠቀማለሁ፣ በጣም ነው የምጠቀመው። ና በዛ ላይ ደግሞ በጣም እጅግ በጣም ብዙዎቻችሁ የጠየቃችሁኝ ነው ለስትረሽ ማርክ ማጥፊያ የሚሆን ብላችሁኛል። ግን ሩቅ መሄድ አያስፈልጋችሁም። በሁለት አይነት መንገድ ነው ለስትራሽ ማርክ ማጥፊያ ነው የተጠቀምኩት። ያጠፋልኝ። አሁንም ትንሽ ትንሽ ያለኝ እየተጠቀምኩትም ያለው ወደፊትም ለአርግዛችሁ ኦልሬዲ ያረገዛችሁትም እንድትጠቀሙት የምመክረው ነገር ኮኮናት ኦይል ነው። ኔቨር ኤቨር ቆዳችሁን በጣም ሞይስቸራይዝ ስለሚያደርግ ቆዳችሁ በተለጠጠ ቁጥር በእርግዝናም ሆነ ስትወፍሩ ወፍራችሁም እስከ ሶስት ስትረሽ ማርክ ይወጣ የለ እጅ ላይ ምናምን ምንም አይነት ስትረሽ ማርክ እንዳያወጣብን ያደርጋል። ዊች ኢዝ ጉድ ማለት ነው። በጣም ጥሩ ነው። በዛ ላይ ደግሞ ኮኮናት ኦይል ጧት ጧት ዳይጀሽን፣ አንዳንድ ጊዜ ጧት ጧት ስንበላ የሚከብድ ማለት የሚከብድ አይነት ምግብ ከበላን ዳይጀሽን ምንድን ነው የሚባለው ምግቡ በደንብ አልሰራ የሚል ምግብ ከባድ ቁርስ አለ። በምትበሉበት ጊዜ በምትጠጡት ሻይ ላይ ከሻይ ላይ የሚደብራችሁ ከሆነ ብቻ በውሃ ሳይሆን ዊችዝ በውሃ ሆኖ ለብ ባለ ውሃ ትንሽ ኮኮናት ኦይል ጨምራችሁ አንድ ሻት ብታደርጉት ዳጀሽን በጣም ነው የሚያፋጥነው። እና የአገር ቤት ኮካ ነው ወይ አምቦ በሉት አምቦ ውሃ በደንብ ዳጀሽን አሪፍ ነው። እና እንደዛ ይጠቅመናል። እኔ በጣም እጠቀምበታለሁ። ማሳጅ እንደምታውቁት ብዙዎቻችን የምንጠቀመው ነው። ለማሳጅ በጣም ይጠቀሙታል። በዛ ላይ ደግሞ አሁን ምንድን ነው ያየሁት ኢቨን የህፃናትን ለህፃናት ገላ በጣም ጥሩ ነው። በተለይ ደግሞ ማሳጅ ስታረጓቸው ማሳጅ ልጆቻችንን ማድረግ አለብን። ታውቃላችሁ ልጆቻችሁ ማሳጅ ስናደርጋቸው አንደኛ ሪላክስ ያደርጋሉ፣ ያው ትላልቆች እንደሚጠቅመን ከዛም በላይ ደግሞ ልጆች በጣም ምንድን ነው የተመቻቸ እንቅልፍ እንዲያገኙ ሲያለቅሱብን አለ አንዳንድ ቀን ብስጭት ምናምን ሲሉ በኮኮናት ኦይል ማሳጅ ልጆቻችንን ወይም በኦሊቭ ኦይልም አድርጋለሁኝ። በኦሊቭ ኦይልም ወይ በኮኮናት ኦይልም ልጆቻችንን ማሳጅ ማድረግ በጣም ይመከራል። ሚድዋይፌ ናት የነገረች እና ሚድዋይፌ ናት የነገረች በጣም አሪፍ ነው ለልጆቻችሁ ማሳጅ ብታደርጓቸው ሲነጫነጩ አላ የሚደብር ስሜት ሲሰማቸው ማሳጅ ይመከራል። ስለዚህ በምን ላድርግ ብላችሁ ካሰባችሁ ብዙዎቻችን ቤት ውስጥ የሚገኘው ኮኮናት ኦይል አለ። ስለዚህ በኮኮናት ኦይል ማሳጁን መጠቀም ትችላላችሁ። ቀጣዩ ደግሞ ብዙዎቻችን ለምትጠይቁ ጥርስሽ በጣም ነጭ ነው ትልኛላችሁ። የምጠቀመው ነገር ቢኖር የሙዝ ልጣጭ፣ የሙዙን ልጣጭ ይሄ ውስጠኛውን ክፍል እና በአንዳንድ ጊዜ በሲኒመን ፓውደር ምናምን እንደዚህ አድርጌ ከዛ ጋር ጓል። ሁለተኛ ደግሞ በጣም የምጠቀመው በኮኮናት ኦይል በሲኒመን ፓውደሩ ጋር ቀላቅዬ በብርሽ መበረሽ። ጥርሴን እንደምታዩት ነጭ ነው። ምንም አይነት ነገር ሌላ አልጠቀመውም። በጣም ጥርሳችሁ ያነጣል። በዛ ላይ አንዳንዴ እሆናላ ነጭ ሽንኩርት በልተን ምናምን ይሆን የሚደብር ሽታፋችሁ አለ ብላችሁ ስታስቡ በተለይ በጣም ትጠቀሙት ዊች ኢዝ በጣም ጉድ ነው። በጣም አሪፍ ነው። በነገራችን ላይ በዚሁ ካነሳሁት አይቀር ነጭ ሽንኩርት ስትበሉ፣ ነጭ ሽንኩርት በጣም ለጤና አሪፍ ነው እንደምታውቁት። ስትበሉ አፍ ምናምን የሆነ መጥፎ ጠረን አለዋ። ስለዚህ ከኮኮናት ኦይሉ ባሻገር የተፈጨ አንዲት ሁለት ፍሬ ቡና እኛኝ አድርጋችሁ ብትተፉት የነጭ ሽንኩርቱን ሽታ ልም አድርጎ ነው የሚያጠፋው። በእግረ መንገዴ ልንገራችሁ ብዬ ነው ካላወቃችሁ። ለዚህ እጠቀምበታለሁ። ያው ብዙዎቻችን እንደምናውቀው ደግሞ ለጸጉሬ የምጠቀመዋለኝ። ብዙዎች እንደሚጠቀሙት ለጸጉሬ እጠቀመዋለሁ። ጸጉሬን ማሳጅ ለማድረግ በሆት ኦይል ትሪትመንት ደግሞ በጣም ከምጠቀመው ነገር ኮኮናት ኦይል እና ማለት አሞቄ ማለት ነው ሞቅ አድርጌ ከምጠቀመው ኮኮናት ኦይል እና አንደኛው ያ ነው። ሁለተኛው ደግሞ እንደምታውቁት ኦሊቭ ኦይል ነው። ስለዚህ ለጸጉሬም ደግሞ እጠቀመዋለሁ ማለት ነው ለስትሬሽ ማርክ። በዛ ላይ ደግሞ ይህንንም እንደዚህ ሰው ነው የነገረኝ። መልክ ስጠኝ እንጂ ሙያ ከጎረቤት ይባላላ። ይህንንም እንደዚህ ሰው ነው የነገረኝ። እስክሪብቶ ልብሳችሁ ከነካባችሁ ትምህርት ቤቱን አልነበር ዩኒፎርማችን የሚነካው ግን አጋጣሚ ሆኖ እስክሪብቶ ከነካባችሁ በኮኮናት ኦይል እንትን ብትሉት ፋይል ይላችኋል፣ ያጸዳል። በዛ ላይ ደግሞ ምንድን ነበር ማረግበት ጫማ ገዝታችሁ ወይም የልብስ ልጆቻችሁ ስቲከር ይዘው እጅ ላይ ለጥፈው አላ የማይለቅ ስቲከር ያ
አንድ ጊዜ ነው በኮኮናት ኦይል እንደዚህ እንደዚህ ብታደርጉት ቶሎ ያስለቅቃል። በዛ ላይ ጫማ ገዝታችሁ የጫማው የሆነች የሚላጥ ዋጋው ምናምን ማርኩ ምናምን የተጻፈበት የሚላጥ ወረቀት አለው። እያንዳንድ ጊዜ አይለቅምና ወይ ማርኩን ወይ ዋጋውን እንድናስለቅ ከፈለግን እምቢስላችሁ ሶሪ እምቢስላችሁ በዛ ማስለቀቅ ትችላላችሁ ማለት ነው። ለጸጉር ነግሬያችኋለሁ። በዛ ላይ ለሰንደ ሰንስክሪንም መጠቀም እንችላለን። ታውቃላችሁ ኮኮናት ኦይል የፊታችሁን ክሬም ተቀብታችሁ ወይ ገላችሁን ተቀብታችሁ ፀሐይ ላይ ብትወጡ ልክ እንደ ሰንስክሪን እንደሚጠቅም ነው። ይህንን ይመስላል። ስትሬች ማርክ ለጥርስ ይጠቀመዋለሁኝ። ሽታም የጥርስ ሽታ ካለ በዛ ላይ ደግሞ በጣም ደግሞ ብዙዎቻችሁ እኔ ድመት በጣም ነው የምወደው። በጣምና በጣም በጣምና በጣም ሩቅ ሩቅ ድረስ ማለት ነው ነው የምወደው። እና ድመት ያላችሁ የድመቶቻችሁ ጸጉር ካስቸገራችሁ ኮኮናት ኦይል ከላይ ቀባቸውና እንዳትስቁ፣ ኮኮናት ኦይል ቀባቸውና ብረሽ አድርጉላቸው፣ ጸጉራቸውን መርገፉ ያቆማል። በእውነት ነው የምላችሁ። እና ለእንደዚህ ነገሮች እጠቀመዋለሁ እንደምትወዱትና ኧረ እባክሽ ለዚህ ሁሉ እንደምትሉ በጣም እርግጠኛ ነኝ። በጣም በብዙ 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 ነው የምወዳችሁ። ምክንያቱም የምትሰጡኝ ነገር በቃ ምን ላቅርብላቸው፣ ላይክ አንዳንዴ በጣም እንደዚህ ክሎዝሊ በጣም ማቃችሁ ያክል ይሰማኛል። በእውነት ነው የምላችሁ፣ ትናፍቁኛላችሁ። በጣም ነው የማመሰግነው። በቃ ስለምትሰጡ ኮመንት ደግሞ በጣም ነው የማመሰግነው። የምሰራችሁ ቪዲዮዎች ደግሞ ስለሚጠቅማችሁ ደግሞ እጅጉን በጣም በጣም ሀፒ ነኝ። በእውነት ነው የምላችሁ፣ የማይጠቅማችሁን ነገር ለእናንተ ላለማካፈል በጣም ነው የምሞክረው። ሆኖም ግን ደግሞ እኔ ጠቅሞ ይጠቅማችኋል ብዬ ያሰብኩት ደግሞ እናንተ ጠቅሞ ሳይ ደግሞ በጣም ደስተኛ ነኝ። በእውነት ነው የምላችሁ። እግዚአብሔር አክብርልኝ። በቃ ሌላ ምንም ልል አልችልም። እግዚአብሔር አክብራልኝ ስለምታከብሪ ስለምትወዱኝ። ይሄን ነው። በቀጣይ ቪዲዮ ደግሞ እስክንገናኝ ባባይ።